سلام كبوران ببزو تشاتو تياك اي مسارت انديت كا ايتوبيا هونن يا تشات جي بي تين ويم يا اوبن اي اي ان اكاونت انديت كريت اندمن نارغنا راسون تشات جي بي تين اكسس مادرغ اندمن جيل اساياتشو علو من البات بتلايا يو براسو بشات جي بي تي اي بي اي يتسرو ليلو تشالترنيتي ووچن متقم تشلو يهونن اونتو لمن ناگر براسو با اوبن اي اي بكل تتقماتشو يمتا غنيو تريسپونس نا با اي بي اي بكل يمتا غنيو تريسپونس بتام تلك ديفرنس علاچو انيم يا ناگر سلمي گباي فوراتوچ بفيت يسراحوت فيديو نبر ناگر گن مولو بمولو የነበረው ፎን ነምበር ፍሪ ስለነበረ የነጻ ነገር ደሞ ታቁታላችሁ ሁሉም ሰው ክሬት ስለደረገበት ፎን ነምበሮቹ እንዳለ ተይዟል ብዙዎቹ ክሬት ስለተደረገባቸው በዛ በኩል አክሰስ የማድረግ ድላችሁ በጣም ዝቅተኛ ነው ያንን በመረዳት ብዙ ጥያቄዎች ስለበዙ ዛሬ በዚህ ቪዲዮ መልስላችኋለሁ ግን እንዳትረሱ ስስታማቱ ነው ቪዲዮውን ላይክ ቻናሉን ሰብስክራይብ ይሄ ቪዲዮ ያስፈልጋችኋል ብላችሁ ለምታስቡት ጓደኞቻችሁ ደሞ ሼር አድርጉላችሁ ብዙዎቻችሁ ስልካችሁ ላይ ስለምትከፍቱ ብራውዘራችሁን ዲስክቶፕ ሳይት ላይ አድርጉት ወደ ቪዲዮው እንግባ መጀመሪያ እንግዲህ ስልካችሁ ላይ ከሆነ የጂሜል አፑን ተጠቀሙ ካልሆነ ደግሞ በኮምፒውተር ካሆነ gmail.com ብላችሁ gmailአችሁን ከፈቱት ጉግል አካውንታችሁን አክሰስ ማድረግ እንድትችሉ የሚላኩትን ኢሜሎች ሶ gmail.com ብላችሁ ሰርች አድርጉ ከዛ ቀጥለው ምናልባት አሁንም ኮምፒውተራችሁ ላይ ከሆነ የኢሜላችሁን ዩዘር ኔሙን ካራክተሩ አለ አይደለ @gmail.com ብሎ የሚጨርሰው እሱን ሙሉውን ኮፒ አድርጉት ምክንያቱም ፔስት አድርጋችሁ ስለሆነ ለምትከፍቱት ስልካችሁ ላይ ከሆነ ደግሞ እንደምንም ብላችሁ ብቻ እናልባት በስንግላታችሁ ታውቁት ይሆናል ከዛ VPN on አድርጉ ወደ ChatGPT ከመግባታችሁ በፊት እዚህ ጋር ተጠንቀቁ ChatGPT search ከማድረጋችሁ ወደ ዌብሳይቱ ከመግባታችሁ በፊት መጀመሪያ VPN ማብራታችሁን እርግጠኛ ሆኑ የምታበሩት ደግሞ የዩሮፕ ሀገራቶችና USA ቢሆን የተሻለ ነው እናልባት የማይሰራበት ሀገራቶች ላይ እንዳይሆን የVPN ሰርቨሩ ሶ recommend አደርጋችኋለሁ ይሄንን opera browser ምክንያቱም ራሱ browserው ራሱ VPN አለው አሪፍ ሰርቨሮች አሉት በፍሪ ካልሆነ ደግሞ ስልካችሁ ላይ ከሆነ የስልካችሁ የተለያየ VPN ይችላል እነሱን ኮኔክት ማድረግ ትችላላችሁ ከዛ ChatGPT ብላችሁ Google ላይ search አድርጉ ሶ የመጀመሪያው ይመጣላችኋል ዌብሳይቱ ከፈለጋችሁ በOpenAI መግባት ትችላላችሁ ካልሆነ ደግሞ የChatGPT openai.chat ብሎ ብቻ ሊንኩ አለ URL አለ ሶ በሱ ግቡ እንደምታዩት እኔ አካውንት ነበረኝ ሶ አሁን ሎግ አውት አደርግና አዲስ አካውንት ክሬት አደረራረጉን ሙሉውን እናያለን ማለት ነው ሶ ሎግ አውት አድርጌዋለሁ እንደምትመለከቱት በዚህ መልኩ ይመጣላችኋል እናንተ ገና ሳይን ኢን ስላላደረጋችሁ ከዛ ከጎን በኩል ሳይን አፕ የሚለውን አንዴ ክሊክ አድርጉት ከዛ እዚህ ጋር ክሬት ዩር አካውንት ይላችኋል ኢሜላችሁን ኮፒ አደረጋችሁትን ፔስት አድርጋችሁ ኮንቲኒው በሉት ከዛ ክሬት ፓስወርድ ይላችኋል እዚህ ጋር አሁንም መጠንቀቅ ያለባችሁ ነገር እዚህ ጋር ክሬት የምታደርጉት ፓስወርድ ብዙ ጊዜ ፎርጌት ማድረግ ላይ አስችላችሁ ስለሚችል ምናልባት ትችላላችሁ ኢሜሉ አክሰስ ካላችሁ ነገር ግን እዚህ ጋር የምታስገቡት ፓስወርድ የማትረሱትና ስትሮንግ የሆነ ቢሆን የተሻለ ነው ምክንያቱም ብዙ ሪስፖንሶችን ስለምታገኙ ብዙ ነገር ሴፍ ስለሚደረግ ሰርች አደረጋችሁት ከቻት GPT ጋር ያወራችሁት ነገር ሴፍ ስለሚሆን አካውንቱ ምናልባት ያስፈልጋችኋል ሶ ከፓስወርድ በኋላ ኔክስት ስትሉት በኢሜላችሁ በኩል ቬሪፊኬሽን ሊንክ ይላክላችኋል ኮድ አይደለም ሊንክ ነው ሶ ያንን ሊንክ ስትጫኑት ነው አካውንቱ ቬሪፋይ የሚሆነው ልክ በኢሜል ገብታችሁ ሊንኩን ስትነኩት ቬሪፋይ ይሆንና ፈርስት ኔም ላስት ኔም እና ዴት ኦፍ በርዝ ይጠይቃችኋል ሶ እሱን ታስገቡለታላችሁ ማለት ነው እዚህ ጋር አካውንቱን ስትከፍቱ ተከክለኛ ኢንፎርሜሽናችሁን በታስገቡ አሪፍ ነው ምክንያቱም ምናልባት ወደ GPT4 አፕዴት ማድረግ ፈልጋችሁ ፔመንት ብትከፍሉ በዚህ አካውንት ስለምትችሉ ማለት ነው ቀጥሎ ከስምና ከዴት ኦፍ በርዝ ቀጥሎ ፎን ነምበር ነው እዚህ ጋር እስኪ የኢትዮጵያን ፎን ነምበር አስገብተን የሚለውን አሳያችኋለሁ ብዙዎቻችሁ ታቃላችሁ ነገር ግን በጣም በሚያናድድ ሁኔታ ያው ለምንድን ነው የሚል አይነት ጥያቄ ሁላችሁም ላይ ይነሳል ሀገራችን ይሄንን አክሰስ ማግኘት አትችልም ያው ኢትዮጵያ ብቻ ሳትሆን ብዙ ሀገራቶችም ጭምር እንደምታዩት በብዙ ነገር ነው ወደ ኋላ ሊያስቀሩን የሚፈልጉትና ያው በዚህ አጋጣሚ ሁላችንም ነቃ ማለት ይኖርብናል ምክንያቱም እንደዚህ አይነት በጣም አሪፍ የሆነ ነገር እኛ አክሰስ ማድረግ እንዳንችል የሚሆንበት ምክንያት ያው እንደበደልም ስለምቆጥረው ነው ሶ የኢትዮጵያ ፎን ነምበር እንደምታዩት አይቻለም ስለዚህ አሁን ፎን ነምበር ያስፈልጋችኋል ይሄን ፎን ነምበር ደግሞ አሁን ቴምፖራሪ ወይ ደግሞ በነጻ የሚሰጡ እንትኖችን ሪኮመንድ አላረጋችሁም በራሳችሁ ትችላላችሁ የተለያዩ SMS ፕሮቫይድ የሚያደርጉ በፍሪ በነጻ አሉ ነገር ግን እሱ በጣም ብዙ ሰው ነጻ ነው ስለሆነ የነጻ ነገር ብዙ ሰው ስለሚከፍትበት በቃ ተይዟል ሶ እሱ ድካም ነው የሚሆነው ምናልባት ደክማችሁ እንደድል ታገኛላችሁ ነገር ግን በዚህኛው አማራጭ የተወሰነ
سانتيم كفلاتشو من الوقت ماستر كارد ويدمو يهونا يبينانس ويدمو بكريبتو بيمنت مكفلين ورباتشو نجرجن بتأم بان السنة واقع فون نمبروشين لتلاقي يوم سلميتك ماشو معين تيمت شلو بات ويا الله سو عندما تايتو زيغا لينك والا smsactivate.org يبالال وده سوكا قباتشو بوالا account create تارغال لاتشو عندما تايتو ني account تالي sign in ادرك يالو account متكفتوت با email كذا password نا username بچانا ميت ايكاتشو وسون create كارغاتشو بوالا عندما تايتو ي account ملكتون ويدمو ي plus ملكتون نكتاتشو نزي ي payment methodو چالو Binance, cryptocurrency የተለያዩ ክሪፕቶ ከረንሲዎችን ወይ ደግሞ ከፈለጋችሁ ማስተር ካርድ ወር ቪዛ ካርዳችሁን ተጠቅማችሁ ሚኒመሙ $5 አካባቢ ነው ከዛ በታች ይኖርዋል በ$5 ወደ 500 የነሱ ኮይን ይሁን ብቻ የሆነ የእንትን የሚጠቀሙበት የሆነ የፔመንት ስርዓት አላቸው ሶ 5 የ$5 ስትገዙ 500 ኮይን አካባቢ ሰጣችኋል ሶ አንድ ፎን ነምበር ስትጠቀሙ ምናልባት 10 ኮይን ወይ ደግሞ 20 ኮይን ከፍ ካለ እስከ 80 ይደርሳል እንደ አገልግሎቱ ነው ሶ በጣም ርካሽ ነው ምክንያቱም 500 ኮይን በ$5 ነው የሚሰጣችሁ ስለዚህ ለተለያዩ አገልግሎቶች ምናልባት PayPal የምትከፍቱ ከሆነ ለTelegram ሁሉ አሉ ሶ በሱ ፔመንቱን ከከፈላችሁ በኋላ እንደምታዩት እኔ በካርድ በኩል ነው የከፈልኩት $5 ብላችሁ ትሞላላችሁ ከዛ 5.43 ይሆናል የሆነ ፊ ያለው 0.43 ከዛ የክሬዲት ካርድ ዲቴላችሁን ወይ ደግሞ የዴቢት ካርድ ዲቴላችሁን ካስገባችሁ በኋላ next ትሉታላችሁ so payment successfully paid ከሆነ በኋላ coin ወደ አካውንታችሁ ይገባል ማለት ነው ከዛ ቀጥሎ የሰርች ቦታው ላይ ChatGPT ብላችሁ ሰርች ታደርጋላችሁ እንደምታዩት የተለያዩ በጣም ብዙ ሰርቪሶች አሉ so ለዛሬ ChatGPTን ስለሆነ መንፈልገው እሱን ካደረግን በኋላ ፎን ነምበር ይሰጠናል ማለት ነው የተለያዩ ሀገራቶች ፎን ነምበር ChatGPT የሚፈቀድባቸው የተለያዩ ሀገራቶች ፎን ነምበሮች አሉ ለምሳሌ የመጀመሪያ የኢንዶኔዥያ ነው የሰጠኝ እዚህ ጋር አሁንም ለነግራችሁ መፈልገው ነገር አለ ምክንያቱም ሁሉንም ነገር በዲቴል ማወቅ ስላለባችሁ እዚሁም ጋር ሆኖ አንዳንድ ፎን ነምበሮች የተያዙ ፎን ነምበሮችን ይሰጧቸዋል ምናልባትም ቴሌግራም ልትከፍቱ ፈልጋችሁ ሊሆን ይችላል የተከፈተባቸውን ይሰጧቸዋል አንዳንድ ጊዜ ማለት ነው ሶ እሱን እንዴት ማስተካከል እንደምትችሉ አሳያችኋለሁ እንደምታዩት አሁን የኢንዶኔዥያ ካንትሪ ኮዱን ከመረጥኩኝ በኋላ ፎን ነምበሩን ሳስገባ እንደምታዩት እንደማይቻል ነው እየነገረኝ ያለው ከዚህ በፊት ተከፍቶበታል ማለት ነው አንዳንድ ጊዜ ደግሞ በዚህ በኩል ያሉት ቨርቹዋል ፎን ነምበሮች ስለሆኑ ይመለስባቸዋል ለምሳሌ የዩኤስኤን መረጥኩኝ ሶ ነገር ግን በዚህ ጋር ያሉት ፔመንታቸው በጣም ዝቅተኛ ነው ሶ አሁን ፎን ነምበሩን አስገብቼ አሁንም በተመሳሳይ ሁኔታ ይመለስብኛል አሁን ይሄን ነገር ምን ነግራችሁ ላስረዝምባችሁ አልፈልግም ነገር ግን በዲቴል እንድታውቁት ነው ሌሎችም ቢሆን ይህ SMS activate.org ብቻ ሳይሆን ሌሎችም ፎን ነምበር ፕሮቫይድ የሚያደርጉ ቨርቹዋል ፎን ነምበር ፕሮቫይድ የሚያደርጉ ዌብሳይቶች ሁሉም ማለት ይቻላል እንደዚህ አይነት ችግሮች ያጋጥሟቸዋል ምክንያቱም በጣም ብዙ ሰው ስለሆነ የሚጠቀመው እንዳጋጣሚ የተጠቀሙትን መልሰው ይሸጡላቸዋል ሶ እንደነገርኳችሁ በዚህኛው በኩል ያሉት ፔመንታቸው በጣም አነስተኛ ነው ነገር ግን እንደዚህ አይነት ችግሮች ያጋጥሟቸዋል ሶ ይሄን ችግር ለመፍታት ቬሪፊኬሽን ባይ ነምበር የሚለውን እዚህ ጋር ኢኔብል ያደረኩትን ኢኔብል ስታደርጉት ሶ ኖርማል ቨርቹዋል ሳይሆን ኖርማል ፎን ነምበሮችን ይሰጧቸዋል ውስን ሀገራቶች ናቸው የተወሰነ ሰውም ነው የከፈተባቸው እንደምታዩት ሶ የሱን ተጠቅማችሁ የሆነውን ሀገር የፈለጋችሁትን ካንትሪ ትንሽ ዋጋው ቀነስ የሚያደርገውን ኮይኑ ቀነስ የሚያደርገውን ሰሌክት አድርጋችሁ ፎን ነምበሩን እዚህ ጋር ፔስት ታደርጋላችሁ እሱ ጋር ከስንት አንዴ ሊያጋጥማችሁ ይችላል በእርግጠኝነት ግን እኔ እንደሞከርኩት ከሆነ ብዙ ጊዜም ተጠቅሜበታለሁ በዚህኛው በኩል ከሆነ እንደዚህ አያደክማችሁም ማለት የተያዘ አያጋጥማችሁም እንደምታዩት አሁን የኢንዶኔዥያ ደግም ያገኘውን በዚህኛው በቨርቹዋሉ ሳይሆን በዚህኛው ፎን ነምበር በኩል ሰው እንደምታዩት አልተያዘም ሶ ኮድ ተልኳል ኮዱን ለተላከ ትንሽ ተጠብቃላችሁ ምናልባት 20 ሰከንድ ሶ ከዛም እዛው ዌብሳይቱ ላይ ተጠብቃችሁ ሪሎድ ወይ ደግሞ ራሱ እንደገባ ያመጣላችኋል ሶ እሱን ኮፒ አድርጋችሁ እዛ ጋር ፔስት ማድረግ ብቻ ነው የሚጠበቅባችሁ እንደምታዩት አሁን ኮዱ ተልኳል ሶ ኮፒ አድርገን የመጨረሻው ስቴፕ ነው ኦፕን AI ላይ አይ ሚን ChatGPT አካውንት ላይ ከፎን ነምበር በኋላ ወዲያውኑ አካውንቱ ክሬት ተደርጎ ያልቃል ማለት ነው እንደምታዩት ኦሬዲ ጨርሰናል ሶ አሁን እዚህ ጋር እስኪ አንዳንድ ነገሮችን እናያለን እንደነገርኳችሁ ብዙዎቻችሁ ChatGPTን በAPI በኩል ነው የምትጠቀሙት ነገር ግን በAPIውና በራሱ በኦፕን AI በኩል የምትጠቀሙት ያለው ሪስፖንስ በጣም ትልቅ ዲፈረንስ ነው ያለው እንደምታዩት ዩዘር ኢንተርፌሱ ራሱ ይሆነ ብቻ እናንተ ታቃላችሁ አልነገራችሁም ይሆነ ይማርካል ምናምን ነገር
ሪስፖንስ ሲያደርግ ራሱ ሲመልስላችሁ ያለው ሁኔታ በጣም የሚገርም ነው። ሶ አንዳንድ ግራም ያጋቡ ነገሮችን ጠይቀዋለሁ ጠይቂያታለሁ። አይ ሚን እኔ ሴት ነው ማለት የናንተን አላቅም እንደምታዩት how are you ምናምን ቢይ ያው እኔ AI ነኝ አይነት ነገር። ሶ ብቻ እኔ አንዳንድ ያዝጋለሁ ያው ሲደብረኝ እዚ ChatGPT ላይ የገባው ላይክ እንደ ጓደኛዬ ነው ማውራት። ሶ አሁን እዚህ ጋር አንድ ቁም ነገር ጠይቃታለሁ። ሶ የሎጊን ፔጅ የዌብሳይት የሎጊን ፔጅ በHTML CSS እና JavaScript እስኪ የሆነ ኮድ ጻፊልኝ አይነት ነገር አልኳት። እስኪ እንደምታዩት ምንም አይነት ቪዲዮን አላፈጠንኩትም በፍጥነት ነው ሪስፖንስ የሚሰጣችሁ። እስኪ እንደምታዩት እንግዲህ እንደዚህ አይነት ነገር ተጠቅመን በሚገርም ሁኔታ ነው ፕሮዳክቲቭ የምንሆነው። ሌላው ነገር ደግሞ የሰጣችሁ ሪስፖንስ ትንሽ ካላረካችሁ make it good በሉት። ሶ ያንን ትንሽ ኢምፕሩቭ ያደርገዋል። ሶ እኔ ብዙ ጊዜ እንደዚህ ነው ማደርገው። እንዲሁም ደግሞ የሆነ ነገር ጻፍልኝ ብላችሁት ምናልባት የጻፈው ነገር አነስ ያለ ከሆነባችሁ ሶ make it 1000 of word አይነት ነገር ብቻ እንደዚህ አይነት ነገሮችን ተጠቀሙ። የተለያዩ ፕሮምፕቶች አሉ። እነሱን ደግሞ ከፈለጋችሁ ኮሜንት ላይ አሳውቁኝና Telegram ላይ አሳውቃችኋለሁ። anyways ይሄን ፎን ነምበር ማግኘት ማትችሉ ፔመንት ሜተዱ በጣም አስቸግሮኛል የምትሉ እንግዲህ በክሪፕቶ ከረንሲ በቢናንስ እንዲሁም በክሬዲት ካርድ ይቻላል ብያችኋለሁ። ይሄን ሁሉ አንችልም የምትሉ ግን አካውንቱን አክሰስ ማድረግ የሚኖርባችሁ ከሆነ እስኪ አሳውቁኝና በዲፒኤስ ሰፖርት ቲማችን በኩል በእኛ በኩል ፎን ነምበሮች ስለሚኖሩ የተወሰነ ፔመንት ከፍላችሁ ምክንያቱም አካውንቱን ክሬት ስናደርግ ጊዜም ስለሚወስድ ፎን ነምበሩን ፔመንት ስለሚኖረው የተወሰነ እናንተን በማይጎዳ ፔመንት ከፍላችሁ አካውንቱን ክሬት ሊያደርጉላችሁ ይችላሉ። በእኛ በኩል አንድ ቲም አለ። ሶ የምትፈልጉ ኮሜንት ላይ አሳውቁኝ። ኮሜንቱ በዛ ካለ ኮሚኒቲ ላይ አሳውቃችኋለሁ። ከቻላችሁ ደግሞ Telegram አካውንታችንን ተቀላቀሉ። Telegram ቻናላችንን አቶስሚቴክ ብላችሁ ተቀላቀሉ። አዳዲስ ዜናዎችን እዛ ላይ ፖስት ስለማደርግ ወዲያውኑ ይደርሳችኋል። ሶ ሌላው ነገር ቪዲዮውን ላይክ አድርጉ። እስካሁን ያው ረስታችሁስ ነው በያስባለሁ ስስታማቱ ነው። ሰብስክራይብ ታርጉ ደግሞ አዳዲስ ነገሮች ይደርሷችኋል። ቀጣይ እንደሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ መጻፍ ትችላላችሁ። ሶ ያልኳችሁን አድርጉ። ቪዲዮውን በትክክል ከተመለከታችሁ ክሬት ማድረግ ትችላላችሁ። መልካም ጊዜ ይሁንላችሁ። ቻው።